ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች ዛሬ በዚህ ቪዲዮ ልዩ አገላለጾችን በእንግሊዘኛ እናያለን። ስፔሻል ኤክስፕሬሽንስ ኢን እንግሊሽ በስክሪኑ ላይ እንደምትመለከቱት እንዲሁም ደግሞ በጣም ጠቃሚ የሆኑ አገላለጾችን በዚህ ቪዲዮ ታገኛላችሁ። ሌሎችንም እስከ መጨረሻው ተከታተሉኝ። ከነ ምሳሌያቸው እያየን እንሄዳለን። ብላክ ሺፕ በጥባጭ ሰው፣ ብላክ ሺፕ በጥባጭ ሰው። there is a black sheep in every society በየማህበረሰቡ በጥባጭ ሰው አለ። crave for the moon የማይገኝ ነገርን መመኘት ወይም መፈለግ። he is craving for the moon ማለት የማይገኝ ነገር እየተመኘ ነው ወይም እየፈለገ ነው ማለት ነው። eyeful አይን የሚማርክ ወይም ደስ የሚል ነገር። she is quite an eyeful ካልኩት በጣም የምትማርክ ወይም ደስ የምትል ልጅ ናት ለማለት ነው። bad shoot የተሳሳተ ግምት። the answer he gave to his teacher in a bad shoot ካልኩ በተሳሳተ ግምት ነው ለአስተማሪው መልስ የሰጠው ለማለት ነው። a snake in the grass የጭቃ ውስጥ እሾህ ወይም ድብቅ ጠላት ማለት ነው። he is a snake in the grass ካልኩ ድብቅ ጠላት ነው ለማለት ነው። a bed rose አልጋ ባልጋ የተስማማ ወይም የሚመች ለማለት ነው። life is not a bed of roses ካልኩ ህይወት የተመቻቸ አይደለም ለማለት ነው። a bag of bones እጅግ በጣም ቀጭን ለማለት። if you don't eat more you will be a bag of bones ብዙ ማትበላ ከሆነ በጣም ቀጭን ትሆናለህ። deep pocket በጣም ሀብታም ወይም ባለጠጋ ለማለት። he married the man with deep pocket ማለት በጣም ባለጠጋ ሰው አገብታለች ለማለት ነው። music to the ears በጣም የሚያስፈነድቅ ወይም የሚያስደስት ዜና ማለት ነው። the news of my father's promotion was music to our ears የአባታችን የሥራ እድገት ማግኘት ለኛ መልካም ዜና ነበር። burn the candle at the both ends ውጥረት ውስጥ መሆን። you look exhausted today have you been burning the candle at both ends ዛሬ በጣም የደከመህ ትመስላለህ ውጥረት ውስጥ ነበርክ ለማለት ነው። crocodile's tears የያዘው እንባ ወይም የውሸት እንባ። don't believe Hannah she's tear is crocodile's tear ሃናን እንዳታምናት እንባዋ የውሸት ነው። promise is debt ቃል ኪዳን ዕዳ ነው። keep your promise is debt ቃልህን ጠብቅ ቃል ኪዳን ዕዳ ነው ቃልህን ጠብቅ። a little bird told me ወፍ ነገረችኝ። የሰማችሁበት ምንጭ መናገር ካልፈለጋችሁ a little bird told me that you have got a promotion እድገት እንዳገኘ ወፍ ነገረችኝ። affluent ሀብታም ወይም ባለጠጋ። Hannah's parents are very affluent የሃና ቤተሰቦች በጣም ሀብታም ናቸው። all I can say መጨረሻ ላይ ማለት የሚችለው all I can say is be honest to our customers መጨረሻ ላይ ማለት የሚችለው ለደንበኞቻችን ታማኝ እንሁን። an early bird በጠዋት የሚነሳ ሰው an early bird ይባላል። he is quite an early bird he gets up at 12 o'clock የሌሊት ወፍ የጠዋት ወፍ ነው በሌሊት ነው የሚነሳው ለማለት እንደዚህ መግለጽ ትችላላችሁ። a bookworm በጣም አንባቢ he is really a bookworm እሱ በጣም አንባቢ ነው። a black mood ከፍተኛ ድብርት he is in a black mood ድብርት ውስጥ ነው ወይም ከፍተኛ ድብርት ውስጥ ነው። bygone is gone ያለፈው አልፏል ወይም የፈሰሰው ውሃ አይታፈስም ለማለት bygone is gone። don't worry anymore bygone is gone ያለፈው አልፏል ብዙ አትጨነቅ። backbone በጣም ጠቃሚ ሰው ወይም የጀርባ አጥንት። people like him are the backbone of the country እንደሱ አይነት ሰዎች ለሀገር በጣም ጠቃሚ ናቸው። backbone backdoor በምስጢር ወይም በተዘዋዋሪ backdoor we can do it through backdoor ይህን ነገር በተዘዋዋሪ ማድረግ ወይም በምስጢር ማድረግ እንችላለን። breach of promise ቃልን ማጠፍ። please don't breach the promise ቃልን አታጥፍ bag እንደ baggage
ከነቅራቅንቦ ወይም ከነጓስ ጉዝጓስ ለማለት። I don't wanna see you again go with bag እንደ ባግሽ ዳግም ላይ አልፈልግም ቅራቅንቦኝ ዘውጣ። born ideal በጣም ሰነፍ why don't you go out and get a job you are born ideal ለምንድነው ወጥተህ ስራ ፈልገህ ማትሰራው በጣም ሰነፍ ነህ። bad or poor memory ነገሮችን በቀላሉ መርሳት he has bad or poor memory ነገሮችን በቀላሉ ትረሳለች ለማለት እንደዚህ መግለጽ ትችላላችሁ። bosom friend ምስጥረኛ ወይም የቅርብ ጓደኛ is my bosom friend እሱ የቅርብ ጓደኛዬ ነው ወይም ምስጥረኛ ነው። fancy መፈለግ do you fancy her እሷን ትፈልጋለህ do you fancy a cup of coffee ቡና ትፈልጋለህ ለማለት እንደዚህ መጠየቅ ትችላላችሁ። dogs life የውሻ ኑሮ ወይም ችግርና ስቃይ የበዛበት ኑሮ he is living dogs life የስቃይ ኑሮ እየኖረ ነው። feed up መሰልቸት I am really fed up with you ካላችሁ ሰልችተኸኛል ለማለት ነው። dog tired በጣም መድከም I got dog tired ካላችሁ በጣም ደክሞኛል እያላችሁ ነው dog tired። እንግዲህ ቤተሰቦች ይህንን ቪዲዮ ከወደዳችሁት ላይክ ያድርጉ። ይህ English for Beginners in Amharic የተሰኘ የዩቲዩብ ቻናላችን ነው። በዚህ ቻናል እንግሊዘኛ አንድ ላይ እንማር። አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ